የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎች እንድትሰሙ ይዘንላችሁ ቀርበናል ላይክ በማድረግ መረጃውን ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ክፍለ ጊዜ ስለ ህዋት ትጥቅ መፍታት በትግራይ ስላለው ወቅታዊ ሁኔታና በሽኔ ቡድን ላይ እየተወሰደ ስላለው ጠንካራ እርምጃ እና ሌሎችንም አዳዲስ መረጃዎችን በዝርዝር የምትሰም ይሆናል የፌዴራል መንግስት በሽኔ ቡድን ላይ የሚወስደው ወታደር እርምጃ በአየር በምድር ተጠናክሮ መቀጠሉ ጨፍጫፊው ሽኔ በታሪኩ ገጥሞት የማያውቅ ከባድ ድምሰሳ እየደረሰበት መሆኑ ተገልጿል የሀገር ሁለታው መከላከያ ሰራዊት አምርሮዋል ከባድ መሳሪያዎቹን በሽኔ ላይ መጠቀም ጀምረዋል በኦሮሚያ ምድር ወለጋ ዞን ውስጥ የንጹሐን ጭፍጨፋ ለአንዴና ለመጨረሻ ጊዜ የሚቆሙበት ወቅት አሁን ነው ተብሏል ቡድኑ በአየር በምድር ከባድ ጥቃት የተሰነዘረበት ባድ ኪሳራ እየደረሰበት መሆኑ ተገልጿል የፌዴራል መንግስት ምታል መርጧል የክሉ መንግስት ግን ሽኔ ድባቅ እየተመታ መሆኑን አስታውቋል እነ ጀዋር መሐመድ ለቅሶ ማሰማታቸውን ቀጥለዋል በሽኔ እየተወሰደ ያለው እርምጃ እንዲቆም ጠይቀዋል ሽኔ ለድርድር ዝግጁ እንደሆነ እየገለጹ ይገኛል መንግስትም ለድርድር ፍቃደኛ መሆን ይኖርበታል ብለዋልም። መንግስትና ዋት ስላም ስምነት በተፈራረሙ ማግስት ነቀምት ድረስ በመግባት ጥቃት የሰነዘረው ሽኔ ለድርድር ፍቃደኛ ነው ቢባልም አሁንም ግን ንጹሐን ላይ ጥቃት ማድረሱን ቀጥሏዋል በሌላ በኩል ጄነራሉ እውነቱን ተናግረዋል መንግስት በሽኔ ላይ እርምጃ እየወሰደ አይደለም ለሚሉት ምላሽ ሰጥተዋል ሽኔ እየተቀጣ መሆኑን ገልጸዋል መከላከያ ፌዴራል ፖሊስና ና የኪሎ የጸጥታ ልበቅንጅት በሽኒ የሽብር ላይ እርምጃ እየወሰዱ መሆኑን አንድ ስማቸውን እንዲጠቀስ ያልፈለጉ የመከላከያ ጀኔራል ለውጭ የዜና ማሰራጫ ተናግረዋል ቡድኑ ባለፉት ሁለት ሳምንታት በተወሰደበት ጠንካራ እርምጃ እጅግ ከባድ የሚባል ኪሳራ እንደደረሰበት ገልጸዋል ሰራዊቱ ቡድኑ ዳግም ስጋት መሆን በማይችል በደረጃ እስኪ ደርስ ልዩ ኦፕሬሽኑን እንደሚቀጥል አስታውቀዋል ቡድኑ የሚተማመንባቸው ካምፕ ምሽግና የመሳሪያ ማከማቻው እንዲሁም ታጣቂ ማሰልጠኛው በድሮን ተመትቶ ከጥቅም ውጭ መደረጉም ተነግሯል አብዛኞቹ የአየረል ጥቃቶች የተሰነዘሩት ወለጋ ዞን ውስጥ መሆኑም ተገልጿል ከአስር በላይ የቡድን ወታደራዊ አመራሮች መደምሰሳቸውንም ሰሞኑን በወጡ መረጃዎች ተገልጸዋል ምንም እንኳን የመረጃውን ትክክለኝነት ከሁለቱም ወገን ማረጋገጥ ባይቻልም የመረጃ ምንጮች የሽኔ ጠቅላይ አዛጃ ጃልመሮ በድሮን እንደተመታ ዘግበዋል አዛዥ ቄለን ወለጋ ውስጥ በተፈጸመበት ጥቃት ህክምና ሲደረግለት የነበረ ቢሆንም ከትናንትና ወዲያ ህይወቱ ማለፉ ተገልጿል በአሁኑ ሰዓት ቡድኑ እየተመራ ያለው የጃል ምክትል በነበረ ሰው እንደሆነ ተገልጿል በተመሳሳይ መረጃ በምስራቅ ወለጋዞን ከአሸባሪው ሽኔ ጋር በጥፋት የተሰማሩ ወጣቶች በእስላም እጅ እንዲሰጡ ተጠይቋል መከላከያ ሰራዊትና የክሎ ጸጥታል ወደ ማጥቃት መግባታቸውን ተከትሎ በቡድኑ ተታለው ለጥፋት ተግባር የተሰለፉ ወጣቶች በትሎ ትጥቅ አስቀምጠው ከህብረሰቡ ጋር እንዲቀላቅሉ ተጠይቀዋል ሽኔ በአካባቢው ላይ በተደጋጋሚ ጭፍጨፋ ሲፈጽም እንደነበር ይታወቃል በአሁኑ ሰዓት ግን ቡድኑ የጥምር ጠንካራ ክንድ እያረፈበት ይገኛል በእርምጃውን በርካታ የቡድኑ ታጣቂዎች መማረካቸውና እጅ መስጠታቸው ተገልጿዋል ቀሪ በምስራቅ ወለጋ ከአሸባሪ ሽኔ ጋር በጥፋት የተሰማሩ ወጣቶችን በሰላም እጅ እንዲሰጡ ተጠይቀዋል በቅርቡ በወለጋ በፈጸመው ጥቃት ከ300 በላይ ንጹሐን መግደሉ ይታወቃል ይበንዲያለ የሀገር መከላከያ ሰራዊት በሽኔ የታገቱ ሰዎችን ለማስለቀቅ ከፍተኛ ጥረት በማድረግ ላይ መሆኑም ተገልጿል ከሶስት ሳምንታት በፊት በምስራቅ ወለጋ ጋዞን ውስጥ ከሀብ ነዋሪዎች በሽኔ ታጣቂዎች መታገታቸው ተገልጿል የአካባቢ ነዋሪዎች እንደገለጹት የሽኔ ታጣቂዎች አልፎ አልፎ ድንገት ጥቃት በመሰንዘር ሰዎችን አፍነው እንደሚወስዱ ገልጸዋል በአሁኑ ሰዓት ግን ኃይሎች ለማስለቀቅ ጥረት እያደረጉ እንደ የሚገኙ የመገናኛ ብዙሃን ዘግባው የሽኔ ቡድን ያገታቸውን ሴቶችና ህፃናትን ለመልቀቅ እስከ አንድ ሚሊዮን ብር እንደሚጠይቅ በቅርቡ በወጣ ሪፖርት ተገልጾ እንደነበር ይታወቃል በቡድኑ የተጠየቁትን ገንዘብ መክፈል ያልቻሉ ታጋጅ ቤተሰቦች ለመንግስት በተደጋጋሚ ጥሪ ሲያቀርቡ እንደነበርም ወደ ሌሎች መረጃዎች ስናልፍ የቶክስ ድምጽ መስማት ካቆመች ወራት የሞላት ትግራይ ህዝቧ የሰላም ኑሮውን እያጣጣመ ይገኛል ከሁለት መሰቆቋ በኋላ የመቀለ የሽሬ አክሱም የማይጫው የአዲግራትና የሌሎችም ከተሞችና አካባቢ ነዋሪዎች በኤሌክትሪክ ምግብ እያበሰሉ እየተመገቡ ቴሌቪዥን እየተመለከቱ ይገኛል መንግስት በስምነቱ መስረት የትግራይ ህዝብ ሰብአዊ ድጋፍ እንዲያገኝና መስረታዊ አገልግሎቶች ዳግም አገልግሎት መስጠት እንዲጀምሩ አድርጓል ህዝቡም የሚጠቅመው የፌዴራሉ መንግስት እንጂ ህዋት እንዳልሆነ ተገንዝበዋል ተብሏል ህዋት ግን አሁንም በተቃራኒ የስላም ስምነቱ ተፈ ተፈጻሚ እንዳይሆን እየሰራ ይገኛል ተብሏል የስላም ስምነቱ ተፈጻሚ እንዳይሆን የሚፈልገው የህዋ ታይል የጦር መሳሪያ እና በመደበቅ ላይ መሆኑ ተገልጿል በሌላ መረጃ ኢትዮጵያን ከሱዳን የሚያገናኝ የባቡር መስመር ለመገንባት የሚያስችል የአዋጭነት ጥናት ተጠናቆ ለውይት ቀርቧል ኢትዮጵያን ከሱዳን የሚያገናኝ የባቡር መስመር ለመገንባት በሁለቱ ሀገሮች የተያዘውን የጋራ እቅድ ወደ ተግባር ለማስገባት ያግዛ የተባለው የአዋጭነት ጥናት ተጠናቁ ለውይይት መቅረቡ ተሰምተዋል መቀመጫውን ካናዳ ያደረገው ሲፒሲኤስ ትራንስኮም የአዋጭነት ጥናቱን እንዲያከናውን ኔፓድ እና የአፍሪካ ልማት ባንክ በጋራ በለገሱ 34 ሚሊዮን ዶላር የገንዘብ ድጋፍ ተቀጥሮ ስራውን ለአመታት ሲያከናውን ከቆየ በኋላ የደረሰበትን የመጨረሻ ውጤት ለ። ቱ መንግስታት ተወካዮች በሱዳን ከተማ አቅርበዋል የባቡር መስመሩ 1522 ኪሎ ሜትር እንደሚሸፍን ተገልጿዋል በኢትዮጵያ በኩል የሚዘረጋው የባቡር መስመር መነሻውን የሚያደርገው አዋሽ ኮምቦልቻ ወልዲያን ከሚያገናኘው የባቡር መስመር ይሆናል ተብሏል በዚህ መሰረት የባቡር መስመሩ ከወልዲያ ተነስቶ በወረታ ወደ ጎንደር በመቀጠለው መዳረሻውን በመተማ ከተማ ያደርጋል በሱዳን በኩል ደግሞ ከኢትዮጵያ ድንበር ተነስቶ በጋላ ሰባት ጋዳሪፍ እና ሄያ አድርጎ መዳረሻውን ሱዳን ወደብላ እንደሚያደርግ ከአፍሪካ ልማት ባንክ የተገኘው መረጃ ያመለክታል የአዋጅ ጥናቱ ትኩረት የሚያደርግባቸው ዋና የትንታኔ ክፍሎች መካከል የባቡል ፕሮጀክቱ የአጭርና ረጅም ጊዜ የትራፊክ ፍሰት ትንተና ትንበያ የፕሮጀክቱ ምህንድስና ዲዛይንና ልማት እንዲሁም የአካባቢና ማህበራዊ ተጽዕኖዎችን መተንተን ይገኝበታል በተጨማሪም ፕሮጀክቱ የሚጠይቀው የግንባታ ወጪ ና ኢኮኖሚያዊ ፋይዳን ያገናዘበ አዋጭነት ትንተናን ፕሮጀክቱን የሚያስተዳድሩ የሁለቱ ሀገሮች ተቋማዊ አደረጃጀቶች ግምገማ ለፕሮጀክቱ አጠቃላይ ግንባታ የሚጠይቀው ወጪ ለመሸፈን የሚያስችሉ አማራጮችን የፕሮጀክት ፋይናንስ ስትራቴጂዎች የመለየትና የፕሮጀክቱን ግንባታ በመንግስት የግል አጋርነት ለመፈጸም አመቺ መሆን መለየት የሚሉ ይገኙበታል ተብሏል ፕሮጀክቱ ለኢትዮጵያ አዲስ የባህር ወደብ ከመፍጠሩ በተጨማሪ በ የመሰተ አቅራቢያ እና በሁለቱ ሀገሮች አዋሳኝ አካባቢዎች የኢኮኖሚ ዞኖችን ለመገንባት በሁለቱ መንግስታት መካከል የመግባቢያ ስምነት መፈረሙን ከአፍሪካ ልማት ባንክ የተገኘው መረጃ ያመላክታል በተጨማሪም ይህ ፕሮጀክት የአፍሪካ ሀገሮችን በትራንስፖርት መሰተ ልማቶች ለማስተሳሰር ከተነደፈው የኔፓድ ማስተር ፕላን ጋር የሚጣጣ መሆኑ ተገልጿዋል በዚህም በአጭር ጊዜ ውስጥ ከኡጋንዳ ካምፓላ ደቡብ ሱዳን የሚያገናኘውን የትራንስፖርት ኮሪደር ጋር ሊገናኝ እንደሚችል በመቀጠልም ወደ ቻይና መካከለኛው አፍሪካ ሊገናኝ እንደሚችል ታሳቢ ተደርጓል የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃ በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ